بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد إن شاء الله زاري راسينا أننا ننتنم لما ممكرو عن قصة وامتاريك نبي عليه الصلاة والسلام ينقرون النوم ታሪኩን ዓብዱላ ብን ዑመር ረዲ ላሁ ተ ንሁማ የዘገቡት ነው ሓዲሱም በቡኻሪ እና በሙስሊም የተዘገበ ሓዲስ ነው ሶስት ሰዎች አሉ ነቢዩ ለ ሰላም መንገድ ላይ በጋራ እየሄዱ ይመሽባቸውና አንድ ዋሻ ይገባሉ እዛ አድረው በነጋታው ጉዟቸውን ለመቀጠል ነው ዋሻ መጠለያ ነው ከዝናብም ከአውሬም ከብርድም ከተለያየ ነገር ለመጠበቅ ዋሻ መግባት የቀደምት ሰዎች ልምድ ነው ስለዚህ በዛ ዋሻ ባሉበት በገቡበት ትልቅ ቋጥኝ ከላይ ወርዶ ይሄ እነሱ የተጠለሉበትን ዋሻ አፉን ደፈነው ሙሉ ለሙሉ የሰው ልጅ መውጣት በማይችልበት ደረጃ ትልቅ ቋጥኝ ነው ያንን መክበሩን ወይም ደግሞ የዋሻውን አፍ ሙሉ ለሙሉ ዘጋው በሚነቁበት ጊዜ እንግዲህ እዛ ውስጥ መቀርቀራቸውን ተመለከቱ ለመክፈትም ቢሞክሩ እነዚህ ሶስቱ መክፈት የሚችሉት ወይም ሊገፉት የሚችል አይነት ድንጋይ አልሆነም ከባድ ነው እንግዲህ አማራጭ የላቸውም እዛ ውስጥ ቁጭ ብሎ ሞትን መጠበቅ ካልሆነ በስተቀር ሌላ አማራጭ አልነበራቸውም ማንም እዚህ ቦታ ናቸው ብሎም ደግሞ ሊያድናቸው የሚችልም አካል የለም በዚህ ጊዜ ነው እንግዲህ ሶስቱም የተነጋገሩት የጭንቅ ጊዜ ሰዎች አላህን ያስታውሳሉ እና ከዚህ ጭንቅ የሚገላግለን እንዳው ሁላችንም በስራችን በዛ ስራችን የአላህን ስብሓንሁ ወተዓላ ፊት የከጀልንበት ሊላህ ብለን ያደረግነውን ስራ ጠቅሰን በዛ አላህን እንማጸ ምናልባትም አላህ ያንን ስራችን ተቀብሎን ከሆነ ያ ወጣናል ከዚህ ካለንበት ጭንቅ በሚል ተነጋገሩ ሁሉም በዚህ ተስማማ እንግዲህ አንደኛው አለ ጌታ ሆይ ታውቃለህ ትላልቅ እድሜ ያላቸው በእድሜ የገፉ ወላጆች ነበሩኝ የቀን ስራ ላይ ነው የምውለው ቀን ስራ ሰርቼ በምመለስበት ጊዜ ላሞቼን ወተታቸውን ላልቤ ልጆቼን ከማጠጣቴ በፊት ለወላጆቼ አጠጥቼ ከዛ በኋላ ነው ለልጆቼና ለቤተሰቤ ያንን ወተት የማጠጣው ከለታት አንድ ቀን አመሸሁኝና በምመጣበት ጊዜ ወተቱን ይዤ አባቴም እናቴም ተኝቶ አገኘኋቸው ጠብቀውኝ ስለረፈደባቸው ወይም ስላረፈድኩባቸው እንቅልፍ ወስዷቸው አሸለቡ ያንን ወተት ይዤ ቆምኩኝ ቀደሜም ለልጆቼ መስጠት ወንጀል መስሎ ተሰማኝ ውስጤ ሺ አልልሃለኝ ልጆቼ በረሃብ እግሬ ስር እያለቀሱ ወተቱን ስጠን እያሉ እኔ ደግሞ ከወላጆቼ በፊት ለልጆቼ መስጠትን ስላልፈለግኩኝ እንደዛው ወተቱን እዤ ቆምኩኝ መቀስቀስም አልፈለኩም በራሳቸው ሲነሱ አጠጣቸዋለሁ ብዬ ነጋ በዛ አይነት ሁኔታ እያለሁ ቆሜ የነጋ ጊዜ ነቁ ያኔ አጠጣኋቸው ጌታዬ ሆይ ይህንን ለአንተ ብዬ አርጌ ከሆነ ከዚህ ካለንበት ጭንቅ ገላግልን ይህንን ቋጥኝ ዞር አርግልን ብሎ ለመነ አንዱ እንግዲህ በሰራው ስራ አላህን ተማጸነ ማለት ነው ያቺ ቋጥኝ ዞር አለች አሉ ነቢዩ ለ ሰላት ወሰላም ነገር ግን የሰው ልጅ ሊወጣ የሚችልበት አይነት ክፍተት አይደለም ለመውጣት የፈቀደች ቀዳዳ አልነበረችም ግን ክፍተት ነበረ ተከፈተች አሉ ነቢዩ ለ ሰላት ወሰላም ሁለተኛው አለ ያጎት ልጅ ነበረችኝ ወንድ ልጅ ሴትን የሚወደውን ያህል የምወዳት ታዳ በዝሙት ፈልጊያት እምቢ አለችኝ ማንድ ጊዜ ቸገራትና ገንዘብ ፍለጋ ወደኔ መጣች መቶ ዲናር ልሰጣት እሷም ደግሞ በተራዋ ያለ ኒካህ ከእኔ ጋር ግንኙነት እንድታረግ ጠየቅኳት ያንን ብር የምትፈልግ ከሆነ እሷም ካለባት ችግር አንጻር እሺ አለችኝ እንግዲህ እኔ እሷ እግሮቿ መሀል ገብቼ የፍላጎቴን መፈጸም በምችልበት ደረጃ ላይ ሆኜ አላህን ፍራ ያለ ህግ ያለ ኒካህ አትገናኘኝ ህጌን አትውሰድ ብላ አለች አላህን ፍራ ስላለች ማድረግ ስችል መፈጸም ስችል ፍላጎቴን እመወዳትን ገንዘቡንም ሰጥቻት ተውኳትና ሄደች ያአላህ ያንን ላንተ አንተም ፈርቼ አሪጌው ከሆነ በርግት ከዚህ ካለንበት ጭንቅ ገላግለን ይህንንም ቋጥኝ ዞር አድርግልን ብሎ ዱዓ አደረገ አሁንም ቋጥኙ ዞር አለ የተወሰነ ያህል ፍቁቃልች ነገር ግን አሁንም የሰው ልጅ ሊወጣ የሚችልበት አይነት ክፍተት አይደለም የተፈጠረው ሶስተኛው ታዳ እሱም በስራው ዱዓ አደረገ ሰራተኞች ነበሩን ጌታይ የቀን ስራ ሰርተውልኝ በሚሄዱበት ጊዜ ሁላቸውንም በቀኑ መጨረሻ ላይ የሰሩበትን እሰጣቸዋለሁ አንዱ ግን የሰጠሁትን አልቀበልም ማነሰኝ ብሎ ጥሎ ሄደ ያንን እሱ ጥሎ የሄደውን የእሱን ደሞዝ ኢንቨስት አረኩለት ማለት አሰራሁለት ከቆይታ በኋላ ቆይቶ መጥቶ አላህን ፍራ ገንዘቤን ስጠኝ ብሎ አለኝ እኔም ያኔ ያባዛሁለትን በስራ ያባዛሁለትን ንብረት የውናዛ ዛ የምታያቸው ከብቶች ያንተ ናቸውና ውሰድ አልኩት አትቀልድብኝ እኔ የስራዬን ነው የጠየቅኩህ ንብእትንን ዋጋ ስጠኝ የሰራሁበትን አላህን ፍራ ብሎ ሲለኝ ሁሉም ያንተ ነው ብዬ አልኩት እሱም አንድም ሳያስቀር ሙሉ ለሙሉ ወስዶ ሄደ ጌታዬ ይህንን ለአንተ ብዬ አድርጌው ከሆነ በእርግጥ ከዚህ ካለንበት ጭንቅ ገላግለን እንድን ወጣም አድርገን ብሎ ዱአ አደረገ አሁን ቋጥኙ ዞር አለ በነፃ ወደ መንገዱ መውጣት ይሻሉ ይህ ሐዲስ ቡኻሪ እና ሙስሊም የዘገቡልን ነው ነቢዩ ለህ ሰላት ወሰላም ነው የተረኩልን ነው ከዚህ ሐዲስ የምንማረው የመጀመራው ነገር ስራዎቻችን ጥርት አድርገን ለአላህ ስብሓንሁ ወተዓላ ብለን የሰራ ናቸውን ስራዎች በመጥቀስ በዛ ስራ ይሁንብህ ጌታዬ ይህንን አድርግልኝ ብሎ መማፀን እንደሚቻል ነው ወሲላ ይሉት አልዑለማዎች ወብተጉ ኢለይህ ወሲላ ይላል አላ ስብሓንሁ ወተዓላ ወደ አላህ ስብሓንሁ ወተዓላ ወሲላን ፈልጉ ማለት ስራህን ማዳረሻ ማድረግ ነው ወደ አላህ ስብን እንደዚህ አይነት ስራዎች ለወሲላ የሚበቁ ስራዎች ኢክላስ ያላቸው ናቸው ሊላህ ብለን የምናረጋቸው ሁሉም ስራዎቻችን በዚህ አይነት እንዲፈጸሙ ነው የታዘዝ ነው አለበለዛ ኢክላስ የተጓደለበት ከኢክላስ ውጭ የሆነን ተግባር አላህ አይፈልግም አይቀበልም ስራዎቻችንን ክብደት የሚሰጡትና ቅለት የሚያሰጡት ሚዛኑን የሚጨምር የሚቀንሰው የኢክላሳችን መጠን ነው በዛ ስራ ውስጥ እንግዲህ ይሄ የመጀመሪያው ሰው ለወላጆች ጥሩ መዋልን። በተመለከተ በእርግጥ ትልቁን ደረጃ ነው ያሳየን ወላጆቹን በጣም ይንከባከባል በየቀኑ ወተተውን ካላበት በኋላ ካለበ በኋላ ከልጆቹ በፊት ለወላጆች ይሰጥ ነበረ ነገር ግን አንድ ቀን አረፈድኳል ተኙ እነሱም እንቅልፍጣ አላቸው ቀስቁሶ መስጠቱ እንደ ወንጀል ቆጠረው ቀስቁሶ መስጠቱ ከነሱ በፊት ደግሞ ለልጆቹ መስጠቱን ደግሞ አባቶቹን ዝቅ ያደረገ መሰለው ልጆችን ማስቀደም አባትን ዝቅ ማድረግ መስሎ ስለታየው ልጆቹ እየተራቡ ስጠን እያሉ እግሩ ስር እየተርመጠመጡ ሳይሰጣቸው ልጆቹ ተኙ አልተከለከለም በሸሪአችን አባትም ከተኛ በኋላ ቀስቅሰህ መስጠቱ እናትም ከተኛች በኋላ ቀስቅሰህ ይቅርታ አርጉልኝ አርፍጄ ነው ጠጡ ማለት አልተከለከለም ግን መቀስቀሱም ራሱ የእነሱን ምቾ ተነካባቸዋለሁ ነው ለልጆች ደግሞ መስጠቱ ከወላጆች ማስቀደም መስሎ ታየው ሲነሱ ሰጣቸዋለሁ ብሎ ደግሞ እንዳይተኛ በመሀል ቢነሱ ደግሞ ሊያጡኝ ነው እንቅልፋጣ ልጆቹን አልሰጥም ቆመ ይህ ሁላ የሚያመላክተው ወላጅን ማላቅ ለወላጆች ጥሩ መዋል አላህ بقرآنو الله إنك مجزات كتلو عدرا يعلو لو لا جوش ترو ما ولنو وقد ربك ألا تعبد إلا إياه وبالوالدين إحسانا الله هو السنوال كسو بستكر ليلة ما لا تجزو لو لا جوش دمو ترو لتولو نزي جوش አንተን የወለዱት በእምነት ካንተ ሌላም ቢሆኑ አንተን አላህ ወዶልህ እስልምናን ሰጥቶ እነሱ በእስልምና ላይ እንኳን ባይሆኑ እነሱን መታዘዝ ለነሱ ጥሩ መዋል ግድ አድርጓል ወኢን ጃሃዳከ ዓላ አንቱሽሪከ ቢማ ሌሰ ለከ ዕልም ፈላ ትጢዑማ እምቢ የምትላቸው በአንድ ጉዳይ ብቻ ነው በኔ ላይ ሌላ ሽርክ አድርግ ካድ ሌላን ተገዛ ከአላህ ሌላ ብሎ ቢሉ እዛ ላይ እሺ አትበላቸው ከዛ ውጪ ባለው ጉዳይ ላይ ወሳሒብሁማ ፊ ማዕሩፋ በዱንያ በጥሩ ተናኗራቸው ቅር አታስብላቸው رضا الله في رضى الوالدين على النبي عليه الصلاة والسلام يا الله وديتا بولا جوت ودتا الله ودول, سرائن بله لما كفل لك ولا ودول يا سرايا بلالا مايت كفالك وَلَا جوت يانتا سرا ودول يا ميزانه وسخط الله في سخط الوالدين يا الله كتام በወላጆች ቁጣ ውስጥ ነው ያለው ወላጆቹ የረገሙት ወራጆቹ እትፍ ብሎ የጣሉት ወላጆቹ የጠሉት ከአላህ ራመት የራቀ ነው ይህን ይወቅ አንዳንድ ሰው ለወላጆቹ ቦታ የለው ጊዜ የለው መስገድ መጽም ብቻ አይደለም መስገድ መጾም ከትእዛዝ ውስጥ አንዱ ነው ለወላጆች መታዘዝ ደግሞ እንደዚሁ ያልተናነሰ የአላህ ትእዛዝ ነው ትእዛዝ ደግሞ ከትእዛዝ መለየት አንችልም ሁሉንም የአላህን ትእዛዝ ሙሉ ለሙሉ መፈጸም ነው የሙእሚን ግዴታ ያ አዩሃ አመኑ ድኩሉ ፊ ስልሚ ካፋ በእስልምና ውስጥ ሙሉ ለሙሉ ግቡ ነው አንድ እግርህን እዚህ ይሄኛው ይመቸኛል ይሄኛው አይመቸኝም ማለት አትችልም ሁሉንም ትእዛዛቶች ማሟላት ክልከላዎችንም መከልከል ይህንን ነው ያሳየው የመጀመራው ሁለተኛው የሴት ፍላጎት ነው ሸይጣን ወንድ ልጅ ከሚያታልልበት አንዱ በሴት ነው በተለይ ደግሞ የሚወዳት ከሆነ የሚወድ ከሆነ ሁለተኛው ታዳ በጣም እምወዳት በኒካህ ሳይሆን ኒካህ ባልሆነ መንገድ ደግሞ ጠይቋት እንቢ አለችው ምን ያላህ እንፈራለሁ ብላን ብ አለችው ቀን ግን ቸግሯት ገንዘብ ብላ ስትመጣ ወደ ዘመድ ነውና ዝምድናን መቀጠል ነበረበትና አይ ከአካለሽ ካላ መቻቸሽኝ አልሰጥሽም አላት ያለባት ችግር የሚያፈናፍናል ነበረም እሺ አለችው በእግሮቿ መሃል ሆኖ ስሜት አለ ፍቅር አለ በዛ አይነት ደረጃ ላይ ባለበት አላህን ፍራ ወላ ተፉደ ልከተ ኢላ ብሐቅ እንዳው በሐቅ በኒካሕ ቢሆን እንጂ እዳ ይህንን ህግ አትውሰድ ያለችው ጊዜ ዝንበይባክሽ ብሎ የፍላጎቱን ማድረስ ይችላል የዛን ጊዜ እንግዲህ ፍላጎቱ ላይ ተጭኖ የአላህን ፍራቻ አስቀድሞ ምክንያቱም የተቂላህ ነው ያለችው ይሄ እክላስ ነው ሁለቱ ፍቅሮች ሚዛ ላይ ሲቀበሉ ሲቀመጡ የአላህ ፍቅሩ ባሰ የአላህ ተሻለ ይሄ ነው ሙእሚን መሆን ያለበት እናትህን አትውደድ አባትህን አትውደድ አ ሁሉንም ውደድ ሚስትህንም ውደድ ወንድምህንም ውደድ ልጅህንም ውደድ ውዴታዎች ግን ከአላህ ጋር ሲነጻጸር የማንም ውዴታ ከአላ ጋር እኩል ሊሆን አይገባም? የማንም ውዴታ ከአላ መልክተኛ ጋር እኩል ሊሆን አይገባም እነዚህ ሌሎች ውዴታዎች ከዚህ በታች መሆን አለባቸው يعني سراط المستقيم مستقف تنال عندهم قالوا النبي عليه الصلاة والسلام سبعة تسووش الله سبحانه وتعالى بعرش طلع سر كم يعرقات جو وست يوم لا ذل دل إلا ذلو كسو تلا بستكر ليلة تلا اللبتكن في يوم كان مقداره خمسين ألف سنة የቀድር ዝማኔው 5 ሺህ ዓመት በሚያክል ሰዎች ተቀስቅሶ ወደ ጃሃንም ወደ ጀነት ከመሄዳቸው በፊት ይቆማሉ ለ 5 ዓመት በዚህ ዘመን ላይ እነሱ እዚ ቪይፒ ነው ያሉት በአርሽ ጥላ ስር ያሉት ሰባት ሰዎች ውስጥ አንዱ አሉ ነቢዩ ላ ሰላም ወረጅሉን ዳዓትሁ እምራአቱን ዛቱ መንሰቢን ወጀማል እንዳው የደረጃ ባለቤት ይሆነች يملك بالبيت يونج نابلو راسوان أم مشاش تالت ستلو بحرام فقال إني أخاف الله ما درك سجل ليلا بشتا فرتو سايون ويم ليلا نقر فرتو سايحون اللهم بيتشا فرتو فقال إني أخاف الله بلا يقل لن سايون الله اللهم فرع بولو አላህ እዛ ስር ያደርጋቸዋል ስሜትን መቆጣጠር ግዴታን ከመወጣት የበለጠ ይከብዳል ሰላስገድ ስትባል ውዞ አድርገ መስገድ ቀላል ሊሆን ይችላል ጾምም ስትባል ሙሉቀን መጽምት ቀላል ሊሆን ይችላል ፍላጎትህን ግን ሻህዋ ለመፈጸም ችሎታ እያለህ ከዛ ጉዳይ ላይ መቆጠብ ይሄ ድከባድ ነው በወትሮ ጊዜም ሳይሆን በተመቻቸበት ጊዜ አሁን መስጊድ ውስጥ ሆኖ አንድ ሰትንብትለዞርበ ይባገትላለ ምክንያቱም የኢማንህም ደረጃ ማሻአላ ከፍ ያለን እዚህ መላይካ አለ ሰኪና አለ ራማ አለ የአላህ ቃል ነው እየተነጋገርን ያለ ነው ሸይጣን በቀላሉ አይገፋህም ወጣ ብለህ ለብቻ ውሳም ለብቻዋ ማንም የለም ረሃብም የሌለበት ሀገር እንደ ስዑዲ ማሻ አላ ጠጧል ይሄ ሩዝ ሻዋ ፍላጎቱ በጭንቅላቱ የሚወጣበት ሀገር ነው በዛ አይነት ሁኔታ ና ስትለው እንብየው አላህን ነው መፈራ ያለ ሰው ፊዮ አልፈ ምቅዳሩ 50 አመት የሚያክል እርዝማኔ ላይ ሰዎች በፀሐይ ሲንቃቁ በተለያየ ፈተና ሲፈተኑ እዛ ስር ነው የሚቆዩት ለእነሱ ደግሞ ያቺ ጊዜ እንደ ግማሽ ቀን ነች እንደ ግማሽ ቀን ምክንያቱም በጣም ውብ እና የተመቻቸ ቦታ ነው ሶስተኛው ደግሞ አሰሪ እና ሰራተኛ አሰሪ እና ሰራተኛ ነቢዩ ለ ሰላቱ ወሰላም አንድ ሰው አንድን ሰው አሰርቶ የላቡን ካልሰጠው ቅያማ እኔ ነኝ የምሟገትለት ነው ያሉት እኔ ነኝ ጠበቃው ማን ነው ነቢዩ ለ ሰላት ወሰላም ከባድ ነው የሰው ገንዘብ አሰርተ ዞርበል ነገና ከነገ ወዳና ማለቱ ራሱ ወንጀል ነው ያሰራችሁ እንደሆነ ላቡ ሳይደርቅ ስጡት ነው ያሉት ነቢዩ ለ ላ ለአቡ ሳይደርቅ እንኳን ልታንከር አትተው እሱ ስራም በአግባቡ ተወጥቷል አንተ ለምንድን ነው ከወር በኋላ ከሳምንት በኋላ አምስት በኋላ የምትለው ይሄ ሰው በተነጋገሩት መሰረት ነው የሰጣቸው ሁሉም ወስዶ ሄዷል አንደኛው ግን አልቀበልም አለ የራስ ጉዳይ ብሎ አስቀምጦ እንደ አማና በሚመጣበት ጊዜ እንካ ሊለው ይችላል ግን ያንን ገንዘብ አሰራለት ምን ያህል እንደቆየ አላሁ አለም ማአት ከብቶች ነው የሆኑለት ሲመጣ ስጠኝ ስለው ውሰድ አለው አትቀልድብኝ እስከ ማለት አልቀለድኩብህም ውሰድ ያንተ ነው ሲወስድ ደግሞ እሺ አላ ይስጥህ ለፍተህበታል ይሄን ናህል ጊዜ ሰርተህልኝ አባስተህልኛል መጠበቁ ምኑ ምኑ ራሱ እኮ ራሱ ነቻለት እንካስቲ ስቲ አንተም ይችል ብሎ አላለም ነርቶን ነው የወሰደው ይሄም ቀር አላለው ሲያደርገው ለማን ብሎ ነው ለአላ ለሰውየው አይደለም አላህም ስብሓንሁ ወተላ ይኸው ውጤት አሳየው ዱኒያ ላይ ከአራ በፊት ማለት ዛሬ ላይ ሰራተኛ ላይ የሚቀልዱ የሰራተኛን መብት የሚበሉት እስላሞች ናቸው ከሌላው ይልቅ በዚህ በአረቡ አገር እና በምዕራቡ አገር ላይ ያለው ልዩነት ስታዩ ይህንን የመሰለና ሌሎች ሀዲሶች ባለቤቶች ሆነን ነገር ግን ሴትን ልጅ አሰርቶ ያለ ደሞዝ መሸኘት በሹፌርነት አሰርቶ በተልካሻ ምክንያት ጋማውን አስይዞ መላክ ወደ ሀገር ሳይከፈለው ስንት አይነት ወንጀል አለ እንዳውም አንዳንዶቹ እንደ ሰው እንኳን አይቀጥሯቸውም እንደ ሰው እንደ ሰው የለም ሰራተኛ እኮ ስትቀጥር ከዚህ ሰአት እስከዚህ ሰአት አረብ ሀገር እኮ የሚሰሩ ሴቶች በማንኛውም ሰዓት ይጠራሉ እኮ ከዲጃ አቤት ተነሸሻ ያፊ ሁለት ሰዓት ማታ ሁለት ሰዓት ላይ እንግዳ መቶ ነው በዛ በኩል ያልፉ ሲል ጎራ ብለን ጠጣሻ ብሎ ጎራ ብሎ ተኝታለች እሳ ሙሉ ቀለፍታ አቤት ብላ አይኗንትን እያለች ምንድን ነው እንግዳ መቷል ሻይ ሀፊ እነዚህ እንግዶች ተጫውቶ ምን ብሎ እስከሄዱ ድረስ እንግዲህ ተንከባባ ነው እንግዲህ የምትተኝ ጠዋት ደግሞ ከነሱ በፊት ነው የምትነሳው የእንቅልፍ ሰዓት የላት የረፍት ሰዓት የላት ሁለገብ ይባስ ብሎ ደግሞ አንዳንዶቹ የዚህ ቤት ሰራተኛ ሆና ተቀጥራ ጎረቤት ቦታ ሲሄድ ሌሎች ጓደኛቸው ቤት ሲሄዱ ይዟቸው ይሄዳሉ ይዟቸው ሄዱ እኔ ሰራተኛ አለኝ ታትጨነቂ ትስራልሽ የዛ ቤት ስራ ያሰሯታል ግፍ አገራችን ቢሆን አገራችን የእኛን ሰው በሰው ሀገር ላይ እንደዛ እኔ አሁን የስዑዲዎቹን የአረቡን ሀገር ያነሳሁበት ምክንያት ምንድነው ነው ሙስሊሞች ነን የሚሉ ስለሆነ አገራችን ያው ሙስሊሙም ክርስቲያኑ ሰራተኛን እንደ ሰው ይቆጥራል ወይ ምግብ ሲሰራ እኮ የሰራተኛ ምግብ ተብሎ ለብቻ ሽሮ ነው የሚሰራው እዚህ እኮ ዶሮ ተሰርቶ በግ ታርዶ ምን ብሎ የምትሰራው አሷ ለዚችኛዋ ግን ሽሮ ለብቻ ይሰራላታል እሺ እናቴ ታማለች ወደ ሀገሬ ልጠይቅና ምናምን ብርጭቆ ሰብረሻል ምን ሰብረሻል ምን አድርገሻል ብሎ ይተሳሰቧታል ያችን ሴት ወይም ያንን ሰው አንተ ስር ያደረገው እኮ አላህ ነው وجعلنا بعدكم لبعد ፊትና أتصبرون يا دا للي لا لأ يوتن دتك الله አንዳቹ ለሌላችሁ ፈተና አደረግን ተታገሳላችሁነ ህይወት እንድትቀጥል ነው አላህ Subhanahu አንዱን ሀብታም አንዱን ዳ አንዱን ወንድ አንዱን ሴት አንዱን ትልቅ አንዱን ትንሽ አድርጎ የፈጠረው እንደዛ ባይሆን ማንንም ለማንም አይታዘዝም ማንንም ማንንም አያዳምጥም ህይወትም አትቀጥልም አትጣፍጥም እና ይሄኛው ሶስተኛው ሰው ለቀጠረው ሰው ታማኝ ነው አላህን ፈራ በሁሉም ስራችን ውስጥ ታዳ አላህን መፍራትን መልመድ አለብን የሶስቱንም ደግሞ ስናይ ባዳ ነው አደል የሰሩት ተሻጋሪ ዒባዳ ነው ሰላት አይደለም ሰላት እኔ ላይ ብቻ የምትቀር ነች ጾም እኔ ላይ የሚቀር የእነዚህ የሶስቱም ግን ተሻጋሪ ባዳ ነው የመጀመሪያው ለወላጆቹ ነጥሩ የዋለው ሁለተኛው ደግሞ ለሴቴቷ ለአጌቱ ልጅ ነው የዋለው ዋልላት ሰታት ገንዘቡን ሶስተኛው ለዚህ ተሻጋሪ ባዳዎች አላ ዘንዳ በጣም ተወዳጆች ናቸው ይሩ ናሲ አንፋዕሁም ልናስ አሉ ነቢዩ ለ ከሰው የተሻለ ሰው ለሰው ጠቃሚ ነው ለሰው ጠቃሚ የሆነ ሰው እና ተሻጋሪ ባውዳዎች ላይ ደግሞ ብዙ ሰው ይደክማል በሰላትና በጾም በምናምን ላይ ራሱን እንትን እያደረገ ያለው ጥሩ ነው ሰላትና ጾው ጥሩ ዘካ ዘካገርሞ ተሻጋሪ ነች ሰደቃ ተሻጋሪ ምግብ ማብላት ተሻጋሪ ነው ሰውን ማስተማር ተሻጋሪ ነው እነዚህ ዒባዳዎች ላይ ደግሞ ደካማ ነው ሙስሊሙ ማህበረሰብ ሌሎች በዚህ አይነት ቦታ ላይ ማሻላ ናቸው ትምህርት ቤት ይሰራሉ ዋሃ ይቆፍራሉ ጉርጓድ ክሊኒክ ይሰራሉ ቮለንቲር ያረጋሉ ከአውሮፓ ከአሜሪካ ዶክተር ሆኖ አንድ ዓመት ሁለት ዓመት እዛ ዳ ሀገር ሰርቶ ይመጣል ተሻጋሪ ባዳ ነው የሚሰሩት ይህንን ሁላ ይር የሚሰጣቸው አላ ተሻጋሪ ባዳ ስለሚሰሩ ነው እንደ ሙስሊም ደግሞ ሁለቱን ነው አብዛኛው አቂሙ ሰላት ዋአቱ ዘካት ነው የሚለው አላ ስብን ሰላትን ስገዱ ቀጣርጉ ዘካን ስጡ ምሳሌዎች ናቸው እነዚህ ሁለቱ ሰላት በአንተና በአላህ መሃከል ያለ የዒባዳ አይነት ምልክት ሲምቦል ነች ዘካ ደግሞ በአንተና በሰው መካከል ያለ ምልክት ሲምቦል ነች እንጂ ይሄ ብቻ ማለት አይደለም ስለዚህ ከሁለቱም ይኑራችሁ ነው ሁለቱን ነው የማያያዘው አላ ሁሉ ጊዜ የሚያስተምር አቂሙ ሰላት ወአቱ ዘካት ቀሪነቱ ሰላት ትባላለች ዘካት ግን ከዚህ መረዳት ያለብን ነገር ምንድን ነው ሲምቦሊክ ናቸው ምልክቶች ናቸው እነዚህ አቂሙ ሰላትና አቱ ዘካት በአላህ በባሪያው መካከል በሰውየውና በሌሎች በሰው ልጅ መካከል ያለውን ግንኙነት ሐቅን መጠበቅ ሚዛናዊ መሆንን የምመለከት ነው አላ ስብንሁ ወተላ የአላንም ሐቅ የሰውንም ሐቅ የምናውቅ አላ ያድርገን የሰማነውንም በልቦናችን አውለን በተግባር የምንፈጽም ያድርገን ወሰላሙ አለይኩም ወረመቱላ ወበረካቱሁ